ንግሥተ ሰማያት ቀርባለችና በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን በልዑል እግዚአብሔር ስም እንደምን ከረማችሁ? እንግዲህ በባለፈው የንስሐ ጥሪ በሚል ክፍል 7ን ተመልክተናል። ዛሬ ደግሞ ክፍል 8ን እንመለከታለን። ክፍል 8 የንስሐ ጥሪ ንስሐ ለገቡ ሰዎች ሊደረግ ስለሚገባ እንክብካቤ ወይም ደግሞ ከኃጢአት ለተመለሱ ሰዎች እንክብካቤ መደረግ እንዳለበት ከብዙ በጥቂቱ እንመለከታለን። እንግዲህ በዓለም ላይ ሁላችንም እንደምናውቀው ችግኞች ጉስቁልና አይስማማቸውም፣ እንክብካቤ ነው የሚያስፈልጋቸው የሚስማማቸውም። ከኃጢአት የተመለሱ ሰዎችም ንስሐ የገቡ ሰዎችም የሚያስፈልጋቸው ማሽሟጠጥ ሳይሆን መጠቃቀስ ሳይሆን በእነሱ ላይ ጣትን መቀሰር ሳይሆን አሽሙር የሆነ ንግግር ሳይሆን ፍቅር ማሳየት፣ ሰላም መስጠት፣ ማስተማር፣ ማገዝ፣ ማበረታታት፣ ሞራል መስጠት፣ ማመስገን፣ በመመለሳቸው መደሰት፣ ይሄ ነው የሚያስፈልገው። የክርስትና ሕይወት ይሄ ነው። ከዚህ ውጭ ግን አንዳንድ ቦታ እንደምናያቸው አላስፈላጊ ነገሮች ከኃጢአት ለሚመለሱ ሰዎች ሕይወትን አይሰጥም፣ ሊያጸናቸውም አይችልም። በእኛ ምክንያት እነሱ ሊጠፉ ይችላሉና ጥንቃቄ ያስፈልጋል። ወገኖቻችን፣ በመላው ዓለም የምትኖሩ ሁላችንም በጣም ልንጠነቀቅ ያስፈልጋል። ይልቁንም ለሰው ልጅ ጥንቃቄ ያስፈልጋል። ስለዚህ አዲስ ተክል እስኪጠነክርና ራሱን እስኪችል ድረስ ሰራተኛ ተቀጥሮለት ልዩ እንክብካቤ እንደሚገባው ሁሉ በንስሐ የተመለሱ ሰዎችም ከእያንዳንዳችን ልዩ እንክብካቤ ሊደረግላቸው ይገባል። ይህንን ከእግዚአብሔርም ከነቢያትም ከሐዋርያትም ከሁሉም ተምረናል፣ አይተናል። ለምሳሌ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል ዕብራውያን 5:12 ላይ። ይህ ቃል እንግዲህ ወተት ነው ማለት መጀመሪያ እንክብካቤ ነው የሚያስፈልጋችሁ እንድጠነክሩ። ከጠነከራችሁ በኋላ ራሳችሁን በራሳችሁ ትመራላችሁ፣ ሌላውን ታስተምራላችሁ፣ ለሌላው አርአያ ምሳሌ መሪ ትሆናላችሁ ለማለት ነው። ወተት የሚጋት ሁሉ ሕፃን ስለሆነ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል አንደኛ ቆሮንቶስ 3:2 ላይ። ልብ በሉ፣ ወተት ጋትኳችሁ ተንከባከብኳችሁ ማለት ነው። ገና አልጠነከራችሁም ነበረ። በኃጢአት እንደተንገዳገዳችሁ በበደል እንደወደቃችሁ ነበራችሁና አሁን በእንክብካቤ ላጸናችሁ፣ ላበረታችሁ፣ ላነቃቃችሁ ወደድኩ።
በቃለ እግዚአብሔር ወተቁጥቷችሁ በቃለ እግዚአብሔር አጽንኋችሁ አበረታታችሁ በማለት በወተት መስሎ ህፃናትን በወተት እንደምንከባከባቸው ለህፃናት አጥንት ጠንካራ ስጋ እንደማይሰጥ ሁሉ ገና በእምነት ያልጠነከሩ ሰዎችም ገና ከኃጢአት የተመለሱ ሰዎችም ገና ለጋዎች ናቸውና በአመለካከታቸው፣ በስርዓታቸው፣ በአኗኗሯቸው፣ መንፈሳዊ ህይወቱ ገና በውስጣቸው ሰርጾ ማንነታቸውን አጠንክሮ አልያዘውምና ገና በአእምሮም በመንፈሳዊ ህይወት ህፃናት ናቸውና ለነዚህ በእምነት ላልጠነከሩት ኃጢአት አድቋቸው በደል ቀጠጧቸው ለተመለሱ ሰዎች እንክብካቤ እንደሚገባ ያስተምራል ማለት ነው። ጌታም ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል አንደኛ ጴጥሮስ 2:2 ላይ። እንደ ህፃናት እንድታድጉ መልካም መልካሙን ተመኙ፣ መልካም መልካሙን ተናገሩ፣ መልካም መልካሙን ስሩ ማለት ነው። ስለ ለራሳችንም ለሌሎች ሰዎችም ጥሩ ጥሩን ማሰብ፣ ጥሩ ጥሩን መናገር፣ ጥሩ ጥሩን መስራት፣ ራሳችንም መንከባከብ፣ ሌሎችንም ሰዎች መንከባከብ ይገባል ማለት ነው። ይሄ ነው እግዚአብሔር ቃል የሚነገረው። በሌላ ቦታ ደግሞ ሰዎችን መንከባከብ እንደሚገባ በደንብ አድርጎ በምሳሌ የተማርንበት ቦታ አለ። በአረጀ አቁማዳ ይላል አዲስ የወይን ጠጅ የሚያኖር የለም። ልብ በሉ፣ በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። አሁን አቁማዳው መያዣው ያረጀ ነው ማለት ወይም ደግሞ አዲስ ነው። ስለዚህ በአረጀ አዲሱን ወይም አዲሱን በአረጀ ማድረግ አይቻልም እያለ ነው። ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። አያችሁ፣ ሁለቱም ተጠፋፉ ማለት ነው። አሁን ከኃጢአት የተመለሱ ሰዎችን የምናንጓጥጣቸው ከሆነ፣ የምናሽማጥጥባቸው ከሆነ፣ የምንጠቃቀስባቸው ከሆነ፣ ጣታችን የምንቀስርባቸው ከሆነ እኛም በኃጢአት ጠፋ፣ እነሱንም በእኛ ምክንያት አጠፋናቸው ማለት ነው። ስለዚህ ተጠፋፋን ማለት መጠፋፋት ማለት ይሄ ነው። ስለዚህ ጥንቃቄ ያስፈልጋል። ራሳችንም ለማዳን ከኃጢአት የተመለሱትን ከበደል የተመለሱትን ከተለያየ ሱስ የተመለሱ ወገኖቻችንን ልንንከባከባቸው ይገባል። እነሱን በመንከባከባችን እኛም በረከት እናገኛለን፣ ህይወት እናገኛለን። ለነሱም በረከት እንዲያገኙ ህይወትን እንዲያገኙ እናደርጋለን ማለት ነው። መጠፋፋት አይኖርም፣ መጎዳዳት አይኖርም። ይሄ ነው ክርስትና ማለት። ይሄ ነው እግዚአብሔር የሰጠን ህይወት። ይሄ ነው እግዚአብሔር የሰጠን ጉዞ መንገድ። ስለዚህ እያንዳንዳችን ኃጢአተኞችን ወደ ንስሐ ሲመለሱ ሲታረቁ ወደ ቤተ እግዚአብሔር ሲመጡ ልዩ እንክብካቤ ልናደርግላቸው ይገባል። ትኩረት ሊሰጠውም ይገባል። ትኩረት ሊሰጠው ይገባል። ትኩረት አልተሰጠም። ብዙ ጊዜ የሚታየው ማንሾካሾክ፣ መጠቃቀስ፣ አንገትን መጠምዘዝ፣ ጀርባን ማዞር፣ ፊትን ማኮሳተር፣ ፊትን ማጥቆር እንዲህ አይነት ምልክቶች ይታያሉ። እነዚህ መወገድ አለባቸው። ለእኛም አይጠቅሙም፣ ወደ እግዚአብሔር ለተመለሱ ሰዎችም አይጠቅም። እኛንም ያጠፋል፣ እነሱንም ያጠፋል። አቁማዳውም ይፈነዳል፣ ወይንም ይፈሳል ተብሎ እንደተነገረ ማለት ነው። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል። ሁለቱም ይጠባበቃሉ። ተመልከቱ፣ አዲሱን የወይን ጠጅ በአዲስ አቁማዳ ያኖሩታል። ሁለቱም ይጠባበቃሉ። አቁማዳው ወይኑን ይጠብቃል፣ ወይኑ ደግሞ አቁማዳውን አፈነዳው። በአቁማዳው ውስጥ ተስማምቶ ይቀመጣል ማለት ነው። ይሄ ሰዎችን ስንንከባከብ
ከኃጢአት የተመለሱ ሰዎች የሚስማማቸው ፍቅር ነው። ከኃጢአት ከበደል የተመለሱ ከተለያየ ሱስ የተመለሱ ሰዎች የሚስማማቸው ሰላም ነው። የሚስማማቸው መረጋጋት ነው። የሚስማማቸው ሞራል ነው፣ ምስጋና ነው። የሚስማማቸው እንክብካቤ ነው። ይህ ከተደረገላቸው እኛም እነሱን በመንከባከባችን በረከት እናገኛለን፣ ሕይወት እናገኛለን። እነሱም እኛ ስለተንከባከብናቸው፣ ጥሩ ቦታ ስለሰጠናቸው፣ እኩል ስላየናቸው፣ ደስ ብሏቸው የበለጠ ተማርከው ፍቅር አግኝተው ሰላም አግኝተው በኃጢአት ከነበሩበት ቦታ የተለየ ቦታ አግኝተው ህሊናቸው ተጽናንቶ ደስ ብሏቸው ከእግዚአብሔርም ጋር ከእኛም ጋር ከሰው ሁሉ ጋር በሰላም በፍቅር በጤና በአንድነት ደስ ብሏቸው ይኖራል። ሄሎ ክርስትና ማለት ማቴዎስ 9:17 ማርቆስ 2:22 ሉቃስ 5:37 ላይ ተጽፎ የምናገኘው ኃይለ ቃል ሄላው ከኃጢአት የተመለሰውን ሰው አትንቀፈው ይላል። ልብ በለው፣ ከኃጢአት የተመለሰውን ሰው ምን አትበለው? አትንቀፈው ይላል። አትንቀፈው፣ ጣትህን አትቀስልበት፣ አታሽሟት፣ አሽሙር አትናገር፣ ፊትህን አታጥቁር፣ አንገትህን አትጠምዝ። ደስ ብሎ ተቀበለው፣ ተንከባከበው ነው የሚለው። ከኃጢአት የተመለሰውን ሰው አትንቀፈው። እኛ ሁላችንም ኃጢአተኞች እንደሆን አስብ ይላል። ምን እኛ ሁላችን ምን እንደሆን ኃጢአተኞች እንደሆን አስብ። ምናልባት ንስሐ ገብተህ ከሆነ አምላኬ እኔን ይቅር እንዳለኝ ወንድሜን ይቅር በለው ብለህ ጸልይ እንጂ እሱን አትንቀፈው ይላል። ሌላው በእርጅናውም ጊዜ ሰውን አታቃልላል። በእርጅናው ጊዜ እርጅና በእድሜ ማርጀት ነው። ሌላው ግን በኃጢአት ማርጀት አለ፣ በበደል ማርጀት አለ፣ በተለያየ መልኩ ማርጀት አለ። አታቃለው ይላል። ከእኛ የማያረጅ የለምና፣ ልብ በሉ፣ ከእኛ የማያረጅ የለምና። በሞተ ሰው ደስ አይቀርህ፣ በሞተ ሰው ይሄ የነፍስ ከስጋ መለየትም ነው። ነገር ግን ኃጢአት በወደቀ ሰው ወይም በኃጢአት በበደል በወደቀ ሰው ደስ አይበልም ማለት ነው። እዘንለት፣ ጸልይለት፣ መልሰው፣ ተንከባከበው ማለት ነው። በሞተ ሰው ደስ አይበልም። ሁላችንም እንደምንሞት አስብ ይላል። ሲራክ 8:5 አንብቡ። ሌላው እግዚአብሔር ሕዝቡን እንደሚንከባከብ በነቢያቱ፣ በሐዋርያቱ፣ በካህናቱ፣ በምእመናኑ፣ በደጋግ ሰዎች ሕዝቡን እንደሚንከባከብ ራሱም እንደሚንከባከብ በትንቢት የተናገረው ኃይለ ቃል አለ። ቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን እፈውሳለሁ። አመፃቸውን እፈውሳለሁ፣ ኃጢአታቸውን በደላቸውን ይቅር አለለሁ ማለት ነው። በገዛ ፈቃዴ ወዳቸዋለሁ። ልብ በሉ፣ በመጀመሪያ ኃጢአታቸውን በደላቸውን ይቅር እላለሁ፣ ከዛ በኋላ በገዛ ፈቃዴ እወዳቸዋለሁ፣ እንከባከባቸዋለሁ፣ እቀበላቸዋለሁ፣ አኖራቸዋለሁ፣ የዘላለምን ሕይወት እሰጣቸዋለሁ ሲል ነው። በገዛ ፈቃዴ እወዳቸዋለሁ። ለእስራኤልም እንደ ጠል ሆነዋለሁ። ይኸው እንክብካቤ ወርቶ ነው። እንደ ጠል እንደ አበባም ያብራል። እንክብካቤ ያገኘ ሰው ይደሰታል፣ ሕይወቱ ይፋፋል፣ ሃይማኖት ሃይማንነቱ ይጠነክራል። ከእምነት ወደ እምነት፣ ከመልካም ምግባር ወደ መልካም ምግባር እያደገ ይሄዳል፣ ይለወጣል፣ ደስ ብሎ ይኖራል። ስለዚህ መልካም እያሰበ፣ መልካም እየተናገረ፣ መልካም እየሰራ ይኖራል ማለት ነው። እንደ አበባ ያብባል፣ እንደ ሊባኖስም ስሩን ይሰዳል፣ ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። መዓዛው ማለት ነው። ከጥላውን በታች የሚቀመጡ ይመለሳሉ አለ። አሁን እሱ እንክብካቤ ሲደረግለት ዙሪያውን ያሉ እሱን የሚከተሉ ሰዎች ሁሉ ወደ እሱ ይመጣሉ፣ ይሰበሰባሉ። አንድ ሰው መንከባከብ ማለት ብዙ ሰዎችን መንከባከብ ማለት ነው። በተዘዋዋሪ
አንድ ችግኝ መንከባከብ ማለት ብዙ ቅርንጫፎችን መንከባከብ ነው፣ ብዙ ፍሬዎችን ደግሞ እንዲያፈሩ ማድረግ ነው። ስለዚህ ያ ስለሆነ በከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይን ሐረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል ይላል። ሆሴዕ 14:4 ላይ ተጽፏል። ይሄ ልዩ እንክብካቤ መላልሳቸው አንብቡት። ልዩ እንክብካቤ ከኃጢአት ለተመለሱ፣ ከበደል ለተመለሱ፣ ከተለያየ ሱስ፣ ከተለያየ መጥፎ ስራ ለተመለሱ ሰዎች ሊደረግ የሚገባው እንክብካቤ ይህ ነው ማለት ነው። ሌላው በአዲስ ኪዳን ስንመለስ ከኃጢአት የተመለሰውን ሰው እንዴት መንከባከብ እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ አበክሮ አስተምሯል። እሱንም ስንመለከት ሁለት ልጆች ያሉት አንድ ታላቅ አባት ነበረ። ታዲያ አንደኛው ልጁ ሀብቴን አካፍለኝና ልሂድ አለ። ቢለው ቢመክረውም እምቢ አለ። መቼም ኃጢአት መስራት እግዚአብሔር እምቢ ማለት ነው። በደል መስራት እግዚአብሔር እምቢ ማለት ነው። ክፉ መስራት ቤተክርስቲያን እምቢ ማለት ነው። ታዲያ እምቢ ብሎ ሄደ። ኃጢአት ሰራ። ኃጢአቱ ግን ጎዳው እንጂ አልጠቀመው። እምቢ ማለቱም ጎዳው እንጂ አልጠቀመው። ከአባቱ መለየቱ፣ ከቤተክርስቲያን መለየቱ ተጎዳ እንጂ አልተጠቀመምና ወደ ልቡ ተመልሶ ንስሐ እገባለሁ ብሎ ተጸጸተ። ልጁም ተነስቶ ወደ አባቱ መጣ ይላል። እርሱም ገና ይላል አባቱ ልጁ የኃጢአተኛ ልጁ ተመልሶ ይሄ በደለኛ ልጁ ተመልሶ ወደ አባቱ መጣ ይላል። አባቱም ገና ሩቅ ሳለ አየውና ይላል ልጁ ገና ሩቅ ነው፣ ገና በደንብ አልቀረበም፣ ገና እንደው ልቡ ተመልሷል፣ በአካል ግን ገና አልደረሰምና ገና ከሩቅ አየው ይላል አባቱ። አባቱ አየውና አዘነለት። አያችሁ፣ አዘነለት፣ አላሽሟጠጠውም፣ አልተጠቃቀሰበትም፣ ከሌላው ጋር አልተንሾካሾከበትም፣ አዘነለት ይላል። በልቡ ያዘነ ሰው አፉም ሐዘንን ነው የሚናገረው፣ ስራውም ሐዘንን ማስወገድ ነው። ስለዚህ አዘነለት ይላል። ሮጠ። መጀመሪያ አዘነለት። ልብ በር የልብ ሐዘን ያስፈልጋል። አሁን እኛ ትልቁ ችግራችን ልባችን ደንዳና ነው። ትልቁ ችግራችን ልባችን አያዝንም። ለምላሳችን ብቻ ያዘን እየመሰል እየሸነጋገን ብዙ ሰው ጎድተናል። ጥንቃቄ ያስፈልጋል። ስለዚህ አዘነለት። ሮጦም አንገቱን አቀፈውና ሳመው ይላል። ይህን ኃጢአተኛ ለመቀበል ይህን በደለኛ ለመቀበል እየሮጠ ሄደ። እኛ እንኳን እየሮጥን ሄደን ልናበቃ እንዳው እንደምንም ተጉዞ የመጣውንም እንኳ በደንብ መቀበል እያቃተ ብዙ ሰዎችን ጎድተናልና ጥንቃቄ ያስፈልጋል። በመላው ዓለም የምትኖር ወገኖቻችን እየሮጥን ሄደን አቅፈን ሞራል እየሰጠን እያበረታታን ሳመን እንለው የመጨረሻው ፍቅር ይሄ ነው። መቼም ብዙ ጊዜ ተለያይታችሁ የነበራችሁ ወገኖቻችሁ ስታገኟቸው የመጨረሻቸው ፍቅራችሁ በመሳም ነው የምትገልጹት አይደለ? ይሄም ከዛ ውጭ መቼም ምን የሚደረግ ነገር የለም። ይሳሳማሉ። የመጨረሻው ነገር ግን እየሮጠ ሄደ፣ አንገቱን አቀፈው፣ ሳመው ይላል። ያን ኃጢአተኛ፣ ያን በደለኛ፣ ያን እምቢተኛ፣ ያን ሱሰኛ ሳመው፣ አቀፈው። እየሮጠ ሄደና ደክሞት ነበረ፣ ደገፈው። እጁን ያስ አድርጎ ወገቡን ደጋፍ አድርጎ እቀፍ አድርጎ ወደ ቤቱ አመጣው። ይሄ ነው ከኃጢአት ለተመለሱ ሰዎች እንክብካቤ ያስፈልጋል። ይሄ ሁሉም ሰው ሊያደርገው የሚገባ ልዩ መንፈሳዊ ስራ፣ ነፍስን የማዳን ሰዎችን የመጠገን የተሰበረውን መጠገን፣ የጠፋውን መፈለግ፣ የባዘነውን ማምጣት፣ የተበተነውን መሰብሰብ፣ የራቀውን ማቅረብ፣ የቀረበውን ደግሞ መንከባከብ ያስፈልጋል። ይሄ ነው። ስለዚህ አየውና አባቱ አየውና አዘነለት። ሮጦን አንገቱን አቀፈውና ሳመው። ልጁም አባቴ ሆይ አለ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለ። አባቱ ግን ባሪያዎቹን አለ፣ በሉ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። እንክብካቤ ይሄ ነው። እንክብካቤ
ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሬዳ አምጥታችሁ ረዱለት። እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና፣ ልብ በሉ፣ ሞቶ ነበር። ኃጢአት በኃጢአት መውደቅ ማለት መሞት ማለት፣ መሞት ማለት መለየት ማለት ከእግዚአብሔር መለየት ሞት ነው። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል። ጠፍቶም ነበር ተገኝቷል። አሁን ሞቶ ነበር ሕያው ሆኗል። ድማ እንደሆነ የዘላለም ሕይወት ያገኛል። ንስሐ የገባ ሰው የዘላለም ሕይወት ያገኛል። ንስሐ የገባ ሰው ኃጢአቱ በደሉ ይሰረይለታል፣ ይደመሰስለታል። ስለዚህ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል። ደስ ይላቸው ጀመረ። ሉቃስ 15:20 እንዲሁም ሉቃስ 7:36 ዮሐንስ 8:1 ላይ እነዚህን በደንብ አንብባቸው። እንግዲህ በመላው ዓለም የምትኖሩ ወገኖቻችን ዛሬ ከብዙ በጥቂቱ ይሄ ብቻ አይደለም። የእግዚአብሔር ቃል ከዘፍጥረት 1 እስከ ራእይ 2 ሌሎችንም ቅዱሳት መጻሕፍት ብናነብ ከኃጢአት ለተመለሱ ሰዎች እንክብካቤ እንደሚገባቸው መንከባከብ እንዳለብን የሚናገር የእግዚአብሔር ቃል ብዙ ነው፣ ተነግሮ አያልቅም። ነገር ግን በአጭሩ ንስሐ የገቡ ሰዎችን፣ ከኃጢአት ወደ ንስሐ የተመለሱ ሰዎችን፣ ከተለያየ ቦታ ወደ ቤተ ክርስቲያን የተመለሱ ሰዎችን ልዩ እንክብካቤ ማድረግ እንደሚገባን የእግዚአብሔር ቃል ይናገራል። ራሱ እግዚአብሔር አስተምሯል። ነቢያት አስተምረዋል። ሐዋርያት አስተምረዋል። አባቶቻችን አስተምረዋል። እናቶቻችንም አስተምረዋል። ሁሉም አስተምረዋል። ዛሬም ቤተ ክርስቲያን ታስተምራለች። ተግባራዊ ማድረግ የኛ ድርሻ። ስለዚህ ከኃጢአት የተመለሱትን ልንንከባከባቸው፣ ልንወዳቸው ይገባል። እንዲሁ በፈቃዴ ወዳቸዋለሁ። ዋጋ የሚከፍል እግዚአብሔር ነው። ከሰው አንዳች ነገር መጠበቅ የለብን። ሁሉም ሰው እንደኛው ሁሉም ሰው እንደኛው ኃጢአት ይሰራል። ሁሉም ሰው እንደኛው ወደ እግዚአብሔር ይመለሳል። እግዚአብሔር ይቀበለዋል። ሁሉም ሰው ይሞታል። ሁሉም ሰው የእግዚአብሔር መንግስት ይወርሳል። ይሄ ነው ተፈጥሯችን። አንድ ነው። ደካማነታችን አንድ ነው። ብርታታችን አንድ ነው። መጨረሻችንም አንድ ነው። ዘላለማዊነታችንም አንድ ነው። የተለያየ ነገር የለም። ስለዚህ ሁላችን በአንድ ልብ ሆነን ከኃጢአት የተመለሱትን በመንከባከብ ለምኖር ይገባል። በርቱ፣ ጠንክሩ። እንግዲህ ዛሬ ክፍል 8ን ተመልክተናል። ወደፊት ደግሞ ክፍል 9ን እንቀጥላለን። ዘር ከሁላችን ጋር አሁን በእያላችሁበት እግዚአብሔር ይጠብቃችሁ፣ ክፉ አይንካችሁ፣ መልካሙ አይለፋችሁ። ሁላችንም ንስሐ ገብተን ከኃጢአት የተመለሱትን ልዩ እንክብካቤ ሰጥተን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር። ክፍል 9ን እንቀጥላለን።